አስር ቀይና ስምንት ቢጫ ካርዶች የተመዘዙበት የእግር ኳስ ጨዋታ። አስር ቀይና ስምንት ቢጫ ካርዶች በአንድ ጊዜ የታዩባቸው የቪቶሪያና ባህያ እግር ኳስ ጨዋታ በመገናኛ ብዙሃን ዘንድ መነጋገሪያ ሆኗል። ቪቶሪያና ባህያ ሁለቱም ክለቦች በብራዚል ባህያ ግዛት ውስጥ የሚገኙ ናቸው። የብራዚል ተጫዋቾች በእግር ኳስ ክህሎታቸው እጅጉን የታወቁ ቢሆኑም ሰሞኑን በባህያ ግዛት በቪቶሪያና ባህያ ክለቦች መካከል በተካሄደው የሻምፒዮን ጨዋታ የታየው የተጫዋቾች ባህሪ ከዚህ የተለየ እንደነበር ተነግሯል። ለዚህም ሁለቱም ክለቦች ካደረጉት የመጀመሪያው ግማሽ ጨዋታ በኋላ ከእግር ኳስ ስነ ምግባር ውጪ የሆኑ ተግባራት መታየታቸው ነው የተጠቆመው። ነገሩ እንዲህ ነው። ባህያ በ50ኛው ደቂቃ ላይ ባገኘው የቅጣት ምት መሰረት ቪኒሲዮስ የተባለ ተጫዋች ለክለቡ የመጀመሪያ ጎል ያስቆጥራል። በዚህም ምክንያት ቪኒሲዮስ በተቃራኒው ቡድን ደጋፊዎች ፊት በመጨፈሩ ነበር በሁለቱ ክለብ ተጫዋቾች መካከል ጭቅጭቁ የተነሳው። በዚህም መሰረት ሁሉም ተጫዋቾች ቦክስ መሰነዛዘር የጀመሩ ሲሆን ጨዋታው ለ16 ደቂቃዎች ተቋርጧል። በተጨማሪም የመሃል ዳኛው ጥፋት ፈጽመዋል ላላቸው 8 ተጫዋቾች ቀይ ካርድ አሳይቷል። ይህም ቪኒሲዮስን ጨምሮ 3 ቀይ ካርዶች ለቫቶሪያ ተጫዋቾችና 5 ለባህያ ተጫዋቾች በመስጠት ከሜዳ አስወጥተዋቸዋል። በዚህም ጨዋታው የቀጠለ ሲሆን ነገር ግን ከ11 ደቂቃዎች በኋላ ቪቶሪያ 2 ተጨማሪ ተጫዋቾችን በቀይ ካርድ አጥቷል። ስለሆነም ጨዋታው እንዲቋረጥ የተደረገ ሲሆን ጨዋታው በባህያ 3-0 አሸናፊነት ተጠናቋል።